ሰዓት ጦርነት በከፈተባቸው አካባቢዎች ሁሉ አስክሬን ጭኖ ሲወስድ የነበረው ጅምላ ግድያ ተፈጸመብኝ በማለት ዓለም አቀፉን ማህበረሰብ ለማደናገር እንደሆነ ቀድመን እናውቅ ነበር ሲል የአማራ ክልል መንግስት አስታውቋል። ከሁለት ሳምንት በፊት የሰበሰበውን አስክሬን ከሰሞኑ ወንዝ ዳር በመጣል መንግስት ግድያውን እንደፈጸመ የሚያስመስል የተሳሳተ መረጃ ማሰራጨቱ የህወሓት የተለመደ ሴራ ነው ሲል የአማራ ክልል መንግስት የኮሙኒኬሽን ጉዳዮች ቃል አቀባይ አቶ ግዛቸው ሙሉነህ ለአሜሪካ ድምጽ ገልጸዋል። የኢትዮጵያ ፌዴራል መንግስት ማስጠንቀቂያ አንድ በሚል በማህበራዊ ሚዲያ ገጽ ላይ ባወጣው መረጃ ህወሓት ጭፍጨፋ ተፈጸመ የሚል ዘመቻ ለመጀመር መዘጋጀቱን ገልጾ ነበር። የአማራ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ከአሜሪካ ድምጽ ጋር ባደረጉት ቆይታ የክልላችን ልዩ ኃይል ከወልቃይት የሚወጣው በመቃብራችን ላይ ነው በማለት እየቀረቡ ያሉ ጥሪዎችን እንደማይቀበሉ ተናግረዋል። አስቴር ምስጋናው ዝርዝሩን ታስደምጠናለች። የሱዳን ባለስልጣናትን የጠቀሱ አንዳንድ ዓለም አቀፍ የመገናኛ ብዙሃን ከ30 እስከ 50 የሚጠጉ አስከሬኖች ኢትዮጵያ ውስጥ ተከዜ ተብሎ በሚጠራው ወንዝ ውስጥ መገኘታቸውን ዘግበዋል። ሟቾቹ በጥይት ተመተው የሞቱ መሆናቸውንም ዘገባዎቹ አመልክተዋል። በኢትዮጵያ ትግራይ ክልል እየተካሄደ ያለውን ጦርነት ተከትሎ በመንግስት ወታደሮች የተገደሉ ሰዎች እንደሆኑ የሚጠቁሙ አስተያየቶችንም አካተዋል ዘገባዎቹ። የኢትዮጵያ መንግስት በበኩሉ ህወሓት ለሐሰት ፕሮፓጋንዳ እየተዘጋጀ ነው ሲል ማስጠንቀቂያ የጀመረው ከሁለት ሳምንታት በፊት ነው። የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ለአሜሪካ ድምጽ ብቻ በሰጡት ቃለ መጠይቅም ይህንኑ አጠናክረዋል። የኢትዮጵያ መንግስት የአንድ ወገን ተኩስ አቁም ካወጀና የትግራይ ክልልን ለቆ ከወጣ በኋላ ህወሓት በአፋርና በአማራ ክልል አዋሳኝ ቦታዎች ጦርነት መክፈቱን አስታውሰዋል። አቶ ግዛቸው ሲቪል በለበሱ ሰዎች የሚዋጋው ህወሓት በሁሉም ግንባሮች በጦርነቱ የተጎዱና የሞቱ ሰዎችን አስከሬን በከባድ መኪና በመጫን ወደ መቀሌ እንደወሰዳቸው የአይን እማኞች ነግረውናል በማለት አክለዋል። አሁን በሁመራ በኩል ተከዜ ወንዝ ላይ ተገኙ የተባሉት አስከሬኖችም የዚሁ ድራማ ውጤት ናቸው ብለዋል አቶ ግዛቸው። በራያም ግንባር አስክሬን እየጫነ ይወስዳል በጭነት መኪኖች እና ይሄ ከወሰደ በኋላ ምን ሊያደርግ እንደሚችል ማመላከት ነው። በአንድ በኩል በጣም በርካታ አስክሬን ለምን ይጫናል? አስክሬን መቀበር ነው ያለበት አለ። በጦርነት ሂደት እዛ ነው መቀበር ያለበት። ራያ የሞተን የሰው አስክሬን በመኪና ጭኖ መቀሌ የሚወሰድበት ምክንያት ምንም ሎጂክ አይኖርም ማለት ነው። ጦር ሜዳ የሞተ እዛው ነው የሚቀበረው፣ አፈር የሚለብሰው ጦርነት ላይ ስላለ። ይሄ ተንኮል ስላለበት በተዛባ መንገድ ለማጭበርበር፣ አሁን ባልኩት መንገድ ጅምላ ግድያ ተፈጸመብን፣ ስለዚህ ሆን ተብሎ ዓለም አቀፉን ማህበረሰብ ለማጭበርበር የተደረገ እንጂ ማንም ኃይል ማጣራት እፈልጋለሁ የሚል ሁሉ የሚፈልገውን ቴክኖሎጂ ተጠቅሞ ሁመራ ላይ ቢያጣራ ይህንን ሊያገኝ አይችልም። የኢትዮጵያ መንግስት ከሁለት ሳምንታት በፊት የደህንነት ምንጮችን በመጥቀስ በወጣው መረጃ ህወሓት በአፋር ግንባር ያሰለፋቸውን ህጻናትና ሴቶች አስከሬን ጭኖ መሄዱን አመልክቶ ነበር። ህወሓት ከአካባቢው ሲሸሽ ከ300 በላይ አስከሬኖች በሲኖ ትራክ ጭኖ ወደ መቀሌ የሚሄዱ ታውቋል ይላል መረጃው። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ስሌማን ደደፎ ህወሓት በጦርነት የተገደሉበትን ተዋጊዎች አስከሬን ወደ ተከዜ ወንዝ እየጣለ ነው ሲሉ በትዊተር ገጻቸው አስፍረዋል። የተገደሉት ሰዎች ከኢትዮጵያ መንግስት ግድያ በመሸሽ ላይ የነበሩ ስደተኞች እንደሆኑ በመግለጽ ዓለምን በድጋሚ እያሞኘ ነው ብለዋል አምባሳደሩ። በሌላ በኩል የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር በትዊተር ገጻቸው ባሰፈሩት ጽሁፍ ለትግራይ ግጭት ሰላማዊ መፍትሄ እንደሚያስፈልግ ጠቁመዋል። የሀገራቸውን አቋም በመግለጽ ከጠቀሷቸው ነጥቦች መካከልም የአማራ ልዩ ኃይል ከምዕራብ ትግራይ መውጣት ይገኝበታል። የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ግን የማይታሰብ መሆኑን ተናግረዋል። አማራ ክልል ከምዕራብ ትግራይ ኃይሉን ያስወጣ ሚል ፌዝ እና ንቀትም ጭምር የተሞላበት ጥያቄ አለ። ምዕራብ ትግራይ የሚባለው በስም ለመጥራት እነ ወልቃይት ሰቲት ሁመራ፣ እነ ጠለምት ማይጠብሪ አካባቢ ማለት ነው፣ ራያ ማለት ነው። እነዚህን ቦታዎች ለምንድን ነው ዓለም የሚወዛገበው? ለምንድን የሚያወዛግብ ጥያቄ ነው እኮ። በየትኛውም የኢትዮጵያ ህገ መንግስት ታሪክ፣ በየትኛውም የመንግስት ምስረታ ሂደት የሄዱ ቦታዎች አይደሉም እነዚህ። ይሄ ህወሓት በስልጣን በነበረበት ጊዜ ከሰረቃቸው ቁሳዊ ሀብቶቻችን ውስጥ አንዱ መሬት ነው። ስለዚህ ምዕራብ ትግራይ የሚባል ቦታ እኛ አናውቅም። ልዩ ኃይሉን ወይም ፎርሱን ያስወጣ የሚለው ቀልድ ሊሆን አይችልም። በመቃብራችን ላይ ሊሆን ይችል ይሆናል።
በዚህ መንገድ ለድርድር የሚቀርብ አይደለም። አቶ ግዛቸው አክለውም ከህወሓት በፊት በነበሩ መንግስታት ዘመን አካባቢዎቹ በአማራ ክልል ስር የቆዩ መሆናቸውንም አስታውሰዋል። ለዚህ ደግሞ የታሪክ ማስረጃዎችን ማቅረብ ይቻላል ሲሉም አክለዋል። በእነዚህ አካባቢዎች ህወሓት በስልጣን ዘመኑ ከ500,000 በላይ አማራዎችን ገድሏል፣ አፈናቅሏል ያሉት ቃል አቀባዩ ለዚህም ካሳ ያስፈልገናል ብለዋል። እኛ ቤት በ1984 በወጣውን አዋጅም ጭምር በመጻረር በኃይል የሄደ ቦታ ነው። የት አለ? መከራከር እኮ ይቻላል። በዚህኛው ህገ መንግስት ይሄ የትግራይ ነበረ የሚል ኃይል እኮ የለም። በኃይል የተወሰደ ሁሉ በኃይል የወሰደው ነው ባለቤቱ የሚባል ከሆነ ምን አይነት ፍትህ ነው? ይሄ እንዲሁም ካሳ ነው የሚያስፈልገው። የአማራ ህዝብ በእነሱ ምክንያት ከ500,000 ህዝብ በላይ ከዛ አካባቢ ተፈናቅሏል። በርካቶች በጅምላ መቃብር ተቀብረውበታል በህወሓት ምክንያት። ለዚህ ህዝብ ካሳ ነው እንጂ የሚያስፈልገው። ይህን ነፃ የወጣውን ህዝብ ወደ ባርነት ነው የምትገባው፣ አሁንም የጅምላ መቃብር ውስጥ መቀመቅ ግባ ብሎ በዚህ ላይ ማናቸውም አካል የመደራደርም ይህን የመፍቀድም ስልጣን የለውም። በሌላ በኩል ህወሓት በኃይል የተያዙ የትግራይ አካባቢዎች መኖራቸውን ይናገራል። የትግራይ ክልልን እንደገና መምራት መጀመራቸውን የሚገልጹት ዶክተር ደብረጽዮን ገብረ ሚካኤል ውጊያ የሚያካሂዱት በኃይል ተያዙ ያሏቸውን ቦታዎች ለማስለቀቅ እንደሆነ ተናግረዋል። ከኃይሎች መሪዎች አንዱ ጄኔራል ጸድቃን ገብረትንሳይ በበኩላቸው ለቢቢሲ ወርልድ ሲናገሩ በአማራና አፋር ክልሎች ላይ ጥቃት የከፈት ነው የፌዴራል መንግስቱ ለተኩስ አቁሙ ያስቀመጥናቸውን ቅድመ ሁኔታዎች እንዲቀበል ለማስገደድ ነው ብለዋል። የህወሓት ቃል አቀባይ ጌታቸው ረዳ ባለፈው ሰሞን በትዊተር ገጻቸው ባሰፈሩት ጽሁፍ ደግሞ የፌዴራል መንግስቱና የአማራ ክልል ባለስልጣናት አመራር ተችተው ከየክልሉ የጠሯቸውን ልዩ ኃይሎችና አርሶ አደሮች ወደ የመጡበት መመለሳችንን እንቀጥላለን ማለታቸው ይታወሳል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህርዳር። ይህንን አስመልክቶ በዩናይትድ ስቴትስ የትግራይ ኃይሎች ተጠሪ መሆናቸውን የሚናገሩት አምባሳደር ፍስሐ አስክዶም አጭር ምላሽ ሰጥተዋል። ይቀጥሉ አምባሳደር ፍስሐ። አመሰግናለሁ የአሜሪካ ድምጽ ሬዲዮን እንደገና በሰጣችሁኝ እድል። እኔ የምልህ ይሄ ነገር ማሰብ ሁሉ ይሰቅቃል። ምን አይነት ጭንቅላት እንዳላቸው መፈተሽ ራሱ የሚቻል አይመስለኝም። አንደኛ የትግራይ መከላከያ ኃይሎች እንኳንስ የወገን ሬሳ የጠላት ሬሳም ሳይቀብሩ የአካባቢውን ህብረተሰብ አስተባብረው በጦርነት መሀል ሳይቀር በስነ ስርዓት የሰውን ህልጅ ከሞተ በኋላም የሚገባውን ክብል ሰጥቶ የሚሄዱ ታጋዮች ናቸው። የ17 ዓመቱ ከደርግ ጋር የተደረገው ፍልሚያ የሚያስተምረን የሚያሳየን ይሄ ነው። ሁለተኛ የትግራይ ልጆች ገድለው ይሁን አስገድለው ወላጆቻቸው የት አሉ እንዳይሏቸው ተከዜ ላይ ወስደው ይጥሏቸዋል የሚለው ነገር ማሰቡ ራሱ ነው የምልህ፣ ማሰቡ ራሱ ምን አይነት ሰይጣናዊ ነገር ጭንቅላታቸው ውስጥ እንዳለ እነዚህ ሰዎች ነው የሚያሳይ። መልስም ሊገኝለት አይችልም። የትግራይ እናትና አባት ጥይት በግንባርህ ካልሆነ በስተቀር በጀርባህ እንዳይመታህ ብሎ ልጆቹን የሚሸኝ ህዝብ ነው። ስለዚህ ልጆቻችን ለምን ተገደሉ፣ ለምን ተሰዉ ብሎ የሚጠይቅ ህዝብ አይደለም። ምን አይነት ግፍ እንደፈጸመበት ያውቃል። አንድ ልጇ የተገደለባት እናት ሁለተኛ ልጇን ሂድ እዚህ ቤቴ ከምትገደል እነዚህ ጠላቶችን እየተፋለምክ የሚገባህን ስራ ሰርተህ ማለፍ አለብህ ብላ የምትሸኝ እናት ነች። እና በክብር ነው የሚነገራቸው ልጆቻቸው ከተሰዉ፣ ከእነሱ የሚደበቅ ነገር ምንድን ነው? የሁሉ ማሰብ እንኳን የሚከብድ ነገር ሚልስ ያሉ ህሞራ ላይ የዘር ማጥፋት ጭፍጨፋ ተፈጽሟል። ከዚህ አያመልጡም። ህሞራ ማሳከር በዚህ በትግራይ ላይ ከተፈጸሙት ከፍተኛ ወንጀሎች አንዱ ተሆኖ በዓለም ፍርድ ቤት ይቀርባል። እንደተባለውም መረጃዎች አሉ። ሱዳን ላይ የወጣው ሬሳ ሌላውም በዓለም አቀፍ ኤክስፐርቶች እየተጣራ ነው። ተጋሩ ናቸው የተገደሉ። በህይወታቸው እያሉ ወደ ኋላ እጃቸው ታስሮ ነው ወደ ባህር የተጣሉት። በብዙ መሳሪያዎች ነው የተጨፈጨፉት። ስለዚህ እነዚህን ጉድ አንድ ቀን ስለሚወጣ እየተዘጋጁ ናቸው። ከአሁን በፊት አብይ አህመድ ትግራይ ውስጥ ካህናትና ቄሶችን ገድለሃል የሚለውን ወንጀል መምጣቱን ሲያይ
በየቤተ ክርስቲያኑ እኮ ሬሳ ነው ይያሉ መቃብር ውስጥ መሳሪያ ሲደብቁ ነበር። ስለዚህ የገደልናቸው ለዚህ ነው ለማለት ተብሎ ነው። ይህንን ሲያስቡ ነው የሚያድሩት የሚመስለኝ። እምል በምዕራብ ዓለም ለሲኒማ ተብሎ የሚፈተረክ ነገር የሚሰራ ነገር ነው የሚመስለው። እንደዚህ አይነት ጭንቅላትን የሚበጠብጥ ሬሳ ጭኖ ከራያ ወደ መሃል ወደ መቀሌ ከዛም ወደ ሁመራ እነዚህ ሰዎች ማንንን ሊያሞኙ እንደዚህ እንደሚሉ እኔ ግራ ይገባኛል። ከጥያቄነት ግን አይድኑም። በነገራችን ላይ የራያ አካባቢ በትግራይ ኃይሎች ከተወሰደ ሞተን እንገኛለን። በራሳችን ጋር ተጉዘው ካልሆነ በስተቀር አንድ ሜትር ቦታ ማንሸጥም ሲሉ የነበሩ መሪዎች ናቸው አሁን ሌላ ታሪክ የሚያወሩት ያሉ። የሚያስተላልፉት ያሉ መልእክትም በጣም አደገኛ ነው። በአንድ በኩል የራሳችን የትግራይ ልጆች እና ታጋዮችን ነው እየገደሉ የቆሰሉትንም እንደዚህ ያደርጉ የሚሉት፣ በሌላ በኩል ደግሞ ሌላውን ህዝብ እየገደሉ ሬሳውን ይዘው ይሄዳለሁ የሚለክትም ያስተላልፋል። ፋሽስቶች ናቸው እነዚህ። ህዝብ እርስ በርሱ እንዲጨራረስ በአደባባይ ያወጁ ስለሆነ እንደዚህ አይነት የተበላሸ ጭንቅላት ይዘው አንድ ክልልን ወክለው ሲናገሩ እኔ ያሳፍረኛል እውነቱን ለመናገር።